የዲደብሊው ዜና ጤና ይስጥልኝ አድማጮቻችን። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻ አውጪ ጦር በእንግሊዘኛው መጻር ኦኤልኤ የተባለው ቡድን መንግስት አሸባሪ ከመለው ከህዝባዊ ወያኔ ሐርነት ህወሓት ኃይል ጋር ወታደራዊ ስምምነት ፈጽሜያለሁ ማለቱን አሶስየትድ ፕሬስ ዘገበ። ህወሓት በበኩሉ ቡድኑን ጨምሮ በኢትዮጵያ እጣፈንታ ላይ ለመወሰን አቅም አላቸው ካላቸው ቡድኖች ጋር እየተወያየ መሆኑን ለዶች ቬላ አስታውቋል። ሱዳን የቀድሞ ፕሬዝዳንቷን ኦመር አልበሽርን ላለማቀፉ የጦር ወንጀለኞች መዳኛ ፍርድ ቤት አሳልፋ እንደምትሰጥ አስታወቀች። የሱዳን ካቢኔ በሽርን ለሄጉ አለማቀፍ ፍርድ ቤት አሳልፎ ለመስጠት መስማማቱን የሀገሪቱ የውጭ ጉዳይ ሚኒስትር ተናግረዋል። ለሩሲያ በመሰለል የተጠረጠረ አንድ ብሪታንያዊ ጀርመን ውስጥ ታሰረ። ዴቪድ ኤስ ተብሎ የተገለጸው ተጠርጣሪው በበርሊን የብሪታንያ ኤምባሲ ሰራተኛ ነው። ቢያንስ ባንድ ወቅት በሙያዊ እንቅስቃሴው እጁ የገቡ ሰነዶችን ለሩሲያ ደህንነት ተወካይ አሳልፎ መስጠቱን የፌደራል ጀርመን አቃቢ ሕግ ዛሬ ባወጣው መግለጫ አስታውቋል። ዜናው በዝርዝር። የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻ አውጪ ጦር በእንግሊዘኛው ምህጻር ኦኤልኤ የተባለው ቡድን መንግስት አሸባሪ ከመለው ከህዝባዊ ወያኔ ሐርነት ትግራይ ህወሓት ኃይል ጋር ወታደራዊ ስምምነት ፈጽሜያለሁ ማለቱን አሶሲየትድ ፕሬስ ዘገበ። አሶሲየትድ ፕሬስ የቡድኑ መሪ ኩምሳ ድሪባ ወይንም ጃልመሮ ዛሬ ሰጠኝ ባለው ቃለ ምልልስ ቡድኑ ከህወሓት ጋር በጋራ ጠላታችን ላይ በተለይ ወታደራዊ ትብብር ለማድረግ መግባባት ላይ ደርሰናል ማለቱን ዘግቧል። ስምምነት ላይ የተደረሰውም ሐሳቡ ከህወሓት በኩል ከመጣ ከጥቂት ሳምንታት በፊት መሆኑን አስታውቋል። ህወሓት ግን ቡድኑን ጨምሮ በኢትዮጵያ እጣፈንታ ላይ ለመወሰን አቅም አላቸው ካላቸው ቡድኖች ጋር እየተወያየ መሆኑን ቃል አቀባዩ አቶ ጌታቸው ረዳ ዛሬ ለዶች ቬለ በሰጡት ቃለ ምልልስ ተናግረዋል። ኢትዮጵያን ከአሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር ተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የኦኤልኤፍ ሰራዊትም ይነሱ ቢብዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ እጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም። የኦሮሞ ነጻ አውጪ ጦር መሪ ከህወሓት ጋር ፖለቲካዊ ህብረት ለመፍጠር ጭምር ንግግር እየተካሄደ ነው ብሏል። ይሁንና ትብብሩ እየተካሄደ መሆኑን የተናገረው የቡድኑ መሪ ኩምሳ እንዳለው የጦር ሜዳ መረጃዎችን ይለዋወጣሉ፣ ውጊያንም ጎን ለጎን ያካሂዳሉ። እስካሁን በአንድ ላይ ውጊያ አለመጀመራቸውን ገልጾ ይህ ወደፊት ሊሆን የመቻሉ እድል እንዳለም አስታውቋል። ብቸኛው መፍትሄ መንግስትን መገልበጥ ነው ማለቱንም አሶሲየትድ ፕሬስ ዘግቧል። ህወሓት ይዟቸው ከነበሩ በአማራ ክልል ስር ከሚገኙ አካባቢዎች አንዳንዶቹ ነጻ መውጣታቸውን የአማራ ክልል መንግስት አስታወቀ። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ዋና ኃላፊ አቶ ግዛቸው ሙሉነህ ዛሬ በሰጡት መግለጫ በህወሓት ተይዘው የነበሩ በሰሜን ወሎ የሚገኙ ከተሞች በውጊያ ነጻ ወጥተዋል ብለዋል። የህወሓት ኃይልም ከከተሞቹ እየሸሸ ሄዷል፣ ተዋጊዎቹና መሳሪያዎቻቸውም ተማርከዋል ሲሉም ገልጸዋል። በምስራቁ በኩል እስከ መርሳ የሚደርስ ከመርሳም ወጣ ብሎ ዙሪያው ላይ ጭምር ውጊያ ሲደረግ ነው የነበረው። በተደረገው ኦፕሬሽን አሁን የመርሳን ሙሉ በሙሉ የተለቀቀበት ሁኔታ ነው ያለው። የጠላት ኃይል እየተመታ እየሸሻ ያለበት ሁኔታ አለ። ደመሰሰው ተደምስሷል። ቀሪው ደግሞ እየሸሻ ያለበት ሁኔታ አለ። በአብዛኛው ደግሞ እጅ እየሰጠ ያለበት ሁኔታ አለ። በወልዳያም በተመሳሳይ ውጊያ አለ። በዚህ ደረጃ ጥሩ እንቅስቃሴ ነው፣ ድል እየተገኘ ነው ያለው። እዚህ ጨጨሆን ተሻግረን መቂት አካባቢ ደግሞ ከባድ ውጊያ ተደርጓል። በዚህም ፍተኛ ኪሳራ ነው የደረሰበት። አሁን መቂት እየተለቀቀ ወደፊት እየሄደ ነው ያለው። አመራሮች ጭምር አዋጊዎች ጭምር በርካታ የቡድን መሳሪያዎች ተማርከዋል። አቶ ግዛቸው በሰሜንና ምስራቅ አማራ እንዲሁም በዋግ ህምራ ብሔረሰብ አስተዳደር ግንባሮች ግን አሁንም ውጊያው እንደቀጠለ መሆኑን በመግለጫቸው ተናግረዋል። በሰሜን አካባቢ ውጊያ ያለው በአዲጎሹ በአዲርቃይና በማይጠብሪ አካባቢ ነው። እንግዲህ ይሄ እስከ ሱዳን ድረስ እስከ ሱዳን ድንበር ድረስ መሄድ ነው ማለት ነው። በምስራቁ በኩል ደግሞ ላሊበላ አለ፣ ሐራ፣ ወልዲያ፣ ጋሸና፣ መቂት በተጨባጭ ውጊያ ያለባቸው ቦታዎች ናቸው።
በሰቆጣ ዋጋ አጠቃላይ ውጊያ እየተደረገ ያለባቸው ቦታዎች ናቸው። አቶ ግዛቸው ህወሓት አማራን ለማጥፋት አካሂዷል ባሉት ዘመቻ በሌሎች የኦሮሚያና በኒሻንጉል ጉሙዝ የአማራ አዋሳኝ አካባቢዎች ጦርነቶች እንዲቀሰቀሱ እየተንቀሳቀሰ ነው ሲሉም መግለጻቸውን አለምነው መኮንን ከባህር ዳር ዘግቧል። ይህ ዶች በለ DW ነው። ሱዳን በእስር ላይ የሚገኙትን የቀድሞ ፕሬዝዳንቷን ኦማር አልበሽርን ለዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት አሳልፋ እንደምትሰጥ አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስትር ማርያም አልማህዲ ዛሬ እንደተናገሩት የሱዳን ካቢኔ በሽርን ለሄጉ ዓለም አቀፍ ፍርድ ቤት አሳልፎ ለመስጠት ተስማምቷል። ዓለም አቀፉ ፍርድ ቤት አልበሽርን በምዕራብ ሱዳኗ ግዛት በዳርፉር ተፈጽመዋል በተባሉ የጦርና ዘር ማጥፋት ወንጀሎች ከሷቸዋል። ለሶስት አስርት ዓመታት ሱዳንን የመሩት ፕሬዝዳንት በሽር ክሱን ባለመቀበል ወደ ተለያዩ የአፍሪካ ሀገራት ሩሲያና ቻይና ተጉዘዋል። የግብፁን ፕሬዝዳንት ሆስኒ ሙባረክንና የሊቢያውን ሙአመር ጋዳፊን ከስልጣን ካባረረው ከዛሬ 10 ዓመቱ የአረቡ ዓለም አብዮትም አመልጠው ነበር። ሆኖም የ77 ዓመቱ በሽር በሱዳን ለወራት ከተካሄደ ህዝባዊ ተቃውሞ በኋላ በሚያዚያ 2011 ዓ.ም ተመረጡ ነው ከስልጣን የወረዱት። በስር ላይ ያሉትን በሽርን ፍርድ ቤት በሙስና ጥፋተኛ ብሏቸዋል። ባለፈው ዓመት ሐምሌም ስልጣን በያዙበት መፈንቅለ መንግስት ተከሰው ፍርድ ቤት ቀርበው ነበር። በሽር በዳርፉር ግጭት ዓለም አቀፉ ፍርድ ቤት የከሰሳቸው በጎርጎሮሳዊ 2009 ዓመተ ምህረት ነው። ለሩሲያ በመሰለል የተጠረጠረ አንድ ብሪታንያዊ ጀርመን ውስጥ ታሰረ። የጀርመን ውጭ ጉዳይ ሚኒስትር ሃይኮ ማስ ጉዳዩን በርሊን በልዩ ሁኔታ በጥብቅ እንደምትይዘው ተናግረዋል። ሃይኮ ማስ ባንድ የቅርብ አጋር የሚካሄድ ስለላ ፍጹም ተቀባይነት የለውም ብለዋል። ዴቪድ ኤስ ተብሎ የተገለጸው ተጠርጣሪው በበርሊን የብሪታንያ ኤምባሲ ሰራተኛ ነው። ቢያንስ ባንድ ወቅት በሙያዊ እንቅስቃሴው እጁ የገቡ ሰነዶችን ለሩሲያ ደህንነት ተወካይ አሳልፎ መስጠቱን የፌደራል ጀርመን አቃቤ ሕግ ባወጣው መግለጫ አስታውቋል። እንደ አቃቤ ሕግ ግለሰቡ ለዚህ ድርጊት መጠኑ ያልተገለጸ ገንዘብ ተቀብሏል። ዴቪድ ኤስ ከዚህ ዓመት ህዳር ወር አንስቶ ሲሰልል እንደነበርም ተገልጿል። የታሰረውም የጀርመንና የብሪታንያ ባለስልጣናት ባካሄዱት የጋራ ዘመቻ መሆኑ ተዘግቧል። የጀርመን የባቡር ሾፌሮች ዛሬ ባካሄዱት የስራ ማቆም አድማ የጀርመን የባቡር አገልግሎት ክፉኛ ተስተጓጎለ። ትናንት በጭነት ማመላለሻ ባቡሮች የተጀመረው ይህ አድማ ዛሬ ወደ ቀሪዎቹ አገልግሎቶችም ተስፋፍቷል። የጀርመን የባቡር ኩባንያ ዶቼ ባን እንዳለው ዛሬ ከረጅም ርቀት ባቡሮች 25 በመቶ ብቻ ናቸው አገልግሎት የሰጡት። የዋና ከተማይቱ የበርሊን ዋና ባቡር ጣቢያ ጥቂት ባቡሮችን ብቻ ነው አገልግሎት እንዲሰጡ ያደረገው። በርካታ ጉዞዎች ተሰርዘዋል፣ አንዳንዶቹ ደግሞ ዘግይተው ነው የሚመጡት። መንገደኞች አድማው ባስከተለው ችግር ተማረዋል። በተለይ በባቡሮች እጥረት ምክንያት ሰዎች ተጨናንቀው ለመሄድ በመገደዳቸው ሰው ለኮሮና ተዋሲ እንጋለጣለን የሚል ስጋት አድሮበታል። ዶቼ ባን አድማ የመቱት የባቡር ሾፌሮቹ ባቀረቡት የደሞዝ ጭማሪ ጥያቄ መስማማት አልቻለም። የሾፌሮቹ ሰራተኛ ማህበር ለጎርጎሮሳዊ 2021 ዓ.ም የ1.4 በመቶ የደሞዝ ጭማሪና የ600 ዩሮ ተጨማሪ ክፍያ እንዲሁም ለመጪው 2022 ዓ.ም ደግሞ የ1.8 በመቶ የደሞዝ ጭማሪ ነበረ የጠየቀው። ዶቼ ባን በበኩሉ በ2022ና በ2023 የ3.2 በመቶ የደሞዝ ጭማሪ የማድረግ ሐሳብ ነበረ ያቀረበው። ይህ ዶቼ በለ DW ነው። ከዶቼ ቬለ ዜናውን ለማብቃት እንሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻ አውጪ ጦር የተባለው ቡድን መንግስት አሸባሪ ከሚለው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ጋር ወታደራዊ ስምምነት ፈጽሜያለሁ ማለቱን አሶሲየትድ ፕሬስ ዘገበ። ህወሓት በበኩሉ ቡድኑን ጨምሮ በኢትዮጵያ እጣ ፈንታ ላይ ለመወሰን አቅም አላቸው ካላቸው ቡድኖች ጋር እየተወያየ መሆኑን ለዶቼ ቬለ አስታውቋል። ሱዳን የቀድሞ ፕሬዝዳንቷን ኦማር አልበሽርን ለዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት አሳልፋ እንደምትሰጥ አስታወቀች። የሱዳን ካቢኔ በሽርን ለሄጉ ዓለም አቀፍ ፍርድ ቤት አሳልፎ ለመስጠት መስማማቱን የሀገሪቱ የውጭ ጉዳይ ሚኒስትር ተናግረዋል።
ለሩሲያ በመሰለል የተጠረጠረ አንድ ብሪታንያዊ ጀርመን ውስጥ ታሰረ። ዴቪድ ኤስ ተብሎ የተገለጸው ተጠርጣሪው በበርሊን የብሪታንያ ኤምባሲ ሰራተኛ ነው። ቢያንስ ባንድ ወቅት በሙያዊ እንቅስቃሴው እጁ የገቡ ሰነዶችን ለሩሲያ ደህንነት ተወካይ አሳልፎ መስጠቱን የፌደራል ጀርመን አቃቤ ሕግ ባወጣው መግለጫ አስታውቋል። ዜናው በዚሁ አበቃ።